ጋዴር ጄኔራል ታሳዬ ጨመዳ የጦር ሜዳ ውሎዎች ሲቃ በተሰኘ መጽሐፋቸው እናውቃቸዋለን እንደምታውቁት ወሩ የካቲት ነው የካቲት ደግሞ የጀግንነት ወር ነው የሰማዕትነት ወር ነው ብዙ ኢትዮጵያውያን ብዙ ታሪክ የፈጸሙበት ወር ነው አድዋ አለ የአድዋ ድል የካቲት 1ሁለት አለ አብዮት አለ ካራ ማራ አለ የምስራቁ ጦር ስለ ምስራቁ ሲነሳ ደግሞ ብርጋዴር ጀነራል ካሳ ስማቸው ይነሳል በድንገተኛው ወረራ ቀድሞ ባሰማራቸው መንገድ ጠራጊ ሰርጎ ገቦች ከፊት ለፊቱ የሚገጥመውን ተከላካይ ጦር ሶማሊያ የዛድ ባሪ ጦር ማለት ነው እያዳከመ በምስራቅ በኩል 700 ኪሎ ሜትር በደቡብ በኩል ደግሞ 300 ኪሎ ሜትር በላይ ዘልቆ ገብቶ ሰፊ ግዛት ይዞ ነበረ በጣም ከባድ ነበር መጥተው ነበር መሀል ቤት እንደማለት ነው ተጠግተው ነበረ አሁን ደርሶ መጽሐፍ ላይ ምን ይላል የአጼ ኃይለስላሴ ስላሴ ስርዓት በዲፕሎማሳዊ በሆነ መንገድ ስለያዘው ስለያዘው ኋላ መከራ አስከፍሎናል ብለው ነው የሚያምኑት እስኪ ይህን ነገር ያብራሩት አንደኛ በዚህ በምስራቁ በኩል ንጉሠ ነገስቱም ወደ መጨረሻ ላይ አንድ ጅጅጋ እያለን መረጃ ደረሳቸው ማታ ራት በልትን ክበባችንም እዛ ነው እንትን ስንል ትንሽ እናማለን ምንድነው ይሄ መንግስት ሱማሌ እንሰማለን ስንት ታንክ እንደገባ ስንት ብረት ለበስ የወደቡ መረጃ አለን ይደርሰናል እና ምንድን ነው የሚጠበቀው ምን እስክንሆን ነው ይህን አሮጌ የአሜሪካ ታንክ ይዘን ትን የምንለው ዋን ያን ጊዜ ካርባይን ነበር እና መጡ የቤቱ ምረቃ የካምፑ ምረቃ ተብሎ ከፈረንሳይ ሀገር የመጣ ተገጣጣሚ ቤት ነው በዛ ላይ የተናገሩት ነገር ስዚለኝ መሳሪያ በዛ ሸንበቆ ነው ዋናው ነገር ወኔ ነው ምናምን እና አሁን ሀያ ጎራሽ ትንም አምጥተናል አሉ ከዛ ተሰማቸው እና አሜሪካ ነገር ሄዱ መሳሪያ ለመጠየቅ በዛን ጊዜ የሆነ አግሪሜንት ነበራቸው ኢትዮጵያ ይሄ ይበቃቸዋል ድንገት እንኳን እንትን ቢል እኛ እናግዛቸዋለን የሚል ነገር እና ሲጠይቁ አይ ሱማሌ ይህን ህልም አይደለም አያስፈልጓቸው የሚል ንጉሱ ደውነት በዲፕሎማሲ በጣም ጎበዝ ናቸው ይነው ምን አረጉ በቀጥታ ከዛ መስኮበረዶ በረዱ መሳሪያ አይደለም የጠየቁት ሁን ባህር ዳር ላይ የተቋቋመ ፖሊቴክኒክ አላ ስለሱ ጉዳይ ነው የተነጋገሩት ግን ጆይንት ኮሚኒቲ ያልተሰጠም አሜሪካኖች አበዱ በቃ እነዚ ሰዎች ሄዱ ወደዛ ስለዚህ የጠየቁትን መስጠት አለብን በሚል ወዲያው ለጠያቃችሁት እንትን ሰው ላኩ ተባለ እኔ ትዝ ይለኛል ያን ጊዜ ነበረ ጀነራል ከበደ ገብሬ ጀነራል አሰፋ አያና ጀነራል ሀይሌ እነዚህ ሶስቱ ከበደ መከላከያ ሚኒስቴር አሰፋ ቺፍ ኦፍ ስታፍ ሀይሌ ምድር ጦር አዛዥ ነበሩ እነዚህ ተነሱና እንደ አጋጣሚ በእኔ በረራ ላይ የነበረ ሮሜዮ እንትን ያሉት ነፍሱን ይመረውና አለማየ አስፋው የዲሲያቸው ነበር የት ነው የምትሄዱት አሜሪካ ምን ለማድረግ አይ መሳሪያ ባለፈው እንትን ብሎ አሁን ብለውናል ለዛ ንትን ለማድረግ በጣም ሄዱ ተስማሙ ሁለት አለቃ ታንክ ኤም 6 ጥሩ ታንክ ነው ተዋክተንበታል ኮምፒውተር አለው ሬንጅ ፋይንደር አለው 100 በቃ ታርጌትን አትስትም ከሌሎች 55 አምስቶች ምናምን እኛም ድሮ ከነበረን አርባ በጣም ቆንጆ ታንክ ነው እና ባለናፍታ ኤም 113 ኤቱ ብረለበስ ኤፒሲ እንላታለን

ሴልፍ ሮክድ የኛ መድፈኞች የታጠቁት ይሄ ገባ ሶስቶ ሚሳይል የምትባላለች በጣም ቆንጆ ነች እዛ ጅጋ ውግ ብዙ ታንክ ያቃጠለች ነች እሱ ኤፍ አይሮፕላኖች አንድ አምስት ይመስሉኛል ኤዋን በፊት ነበረ መጣ ይሄ ፈርስት ሽፕሜንት ነው ሰከንድ ሽፕሜንት ይህንኑ ያህል ይቀጥል ነበር ለውጥ መጣ ደርጎዬ ደግሞ ሳይገባት የአዲስ አበባ ዩኒቨርሲቲ ልጆች ነው ያንኪ ጎሆ ምን ምናምን ነበር ምችም ስል እና ያን ተከተለና እስቲ አሜሪካኖችን አስመራ ንጽዋ አስመራ ላይ እንትን አላቸው ኮሚኒኬሽን እንት ንጽዋም ላይ እንትን አላቸው የነሱ እዛ መቀመጥ እኛን ይጠቅም ነበረ ለራሳቸው ኢንትረስት ሲል ጀባህም ወይም ሻባያም አይነሳም ነበር ይሄ ፖለቲካ ባለማወቅ በስሜት እነሱ የፈጠሯቸው ከአስመራ ቃኘው ጥሩ መኖሪያ ቤት ነው ዌልፈርኒሽድ ነው ኖሬ መኪናቸውንም አነኩም እቃቸውንም አነኩም ዝም ብላቸው አሁን ዞር ይሉና ለሱዳን ኢዲዩን ሻቢያ ና ጀባህን አስተባብረ ሁለቱም ማይግባቡ የህብረት ውጊያ ሱማሌን አረጉና በዚህ ደካማ በሆንበት ላይ ያ ውጊያ እንዲጀምር ተደረገ አሁን ነፍስ ግቢ ነፍስ ውጪ ሆነ ጠየቀ ደርግ መሳሪያውን እንትን በሉ ምናምን ኦኬ ካሽ ክፈሉ እናንትን ላለና መቶ ሚሊዮን ዶላር ያኔ ትልቅ ነገር ነው አወጣ እናሰጠ ንብረታችን እዛ ቃኘው የቀረና እዚህ ማግ ያለው ለሱ ማቻቻ ተባለ ቀለጠ እንደገና ከአውሮፓ ሀገሮች ለእግዚአብሔር በሙሉ ጋንጋ ፓረጉብን ቪትናም ጠይቀን ነበር የመርኮኛ መሳሪያ አላት እየተጠቀምኩበት ነው አለሽ ኦንሊ ዩጎዝላቪያ ኤም 47 የበሰበሰ እንትን ገራጅ ውስጥ የወደቀው ቀለም ቀባች ላከች እሱም ቶሎ አልደረሰም ያ ውጊያ በዛ ጀመር ግን በዛ ውጊያ ደስ የሚለ ነገር አሁን እኔ በጭጅጋ ግንባር ነበርኩኝ ያኔ ባልታሰበ ሰዓት ነትን ያ መጀመሪያ ይመጡ ነበረ ይህኛም ተዋጊዎች እንትን እያሉ እየበረሩ ይመታቸዋል ብቻ ባለ የሌለ አይሉ። እኛን ትቶን ወደ ድሬዳዋ ሄደ ይታየናል እኮ ሲሄድ አዋራን ስቶ ሲሄድ ይታያል እነግር ነበረ ይሄ ነገር ወደ ድሬዳዋ እየሄደ ነው አንድ ነገር አሉ የት አላቅም ሰተት ብሎ ድሬ ላይ መጣ እድሜ እዛ ላለው ነበልባል ጦር የድሬዳዋ ህዝብ የሚመሰገን ህዝብ ነው አየር ሀይሉም ከዛ ብድግ ብለው አለን የኢትዮጵያ ማምላክ ኦልሞስት ኤርፖርቱ ላይ እኮ ደርሰዋል ተመተው ታጠፉ ወደዚህ ወደ ደልጄሳ ወደዛ ወረዱ አሁን የእኛ ኤፋይፎች እየተከታተሉ ይህንን ታልፉን እስከ አይሻ ወሌ ድረስ ያለውን አጋዩት መጣጦ እኮ የሚዘገንን ከዛም መጨረሻ እኛ ላይ በሀአራት ከፈቱ ሀሮሬሳ ላይ ነበረ እኛም ከጅጅጋ ወተን አትሊስት ጥሩ እይታ ይዘን ነበረ የጠበቅነው በሌሊት በሌሊት ውጊያ ከፈቱ ምንድነው ይሄ አሮሬሳ ጋራው ላይና ቀን እዚህ ላይ ታኮችም ግራና ቀኝ ይውላሉ ይህንን አይተው አነሱ ማታ ግን እኛ እስራኤሎች ነበሩ ያስተማር ስናድር እዚህ አይደለም ወጣ ብለን ሜዳው ላይ ቦክስ ፎርሜሽን ይዘን ዙሪያ የጥበቃ አድርጎ ነው ታንኩ ግማሹ ወደዚህ ግማሽ ወደዛ ይሄን አላወቁም እነሱ ማታ የነሱ መርፍሻ ለቃ ስምንት ነው ያሉ አወረዱ ለዲኤም ምንም ባል ማለት 22 እዚህ ጋር አለ የኛ የፊት ተመልካቾች ነበሩ እነሱ ወደ ፊት ሄዱ አሁን ጎ ሲቀድ ለማጥቃት ይሄን ጀመሩ በቲ 55 ታቸው ነብረን ልበሱ የኛ ዚው ተሰልፎ ነበረ በቃ ዳልኩ ፈርስት ሾት ፈርስት ሂት ነው ኮምፒውተር አለው ሬንጅ ፋይንደር አለው ያንዳንዱ ይላማም ተካፍሎ እንትናለ እዚቹ ቀረች እሱ ማለት ታንክ ብረለበሱን ግማሽ ፈረጠቱ መድፉንም ጥሎ ሄዱ በቃ በዚህን ጊዜ ይሄ እንግዲህ ባሮሬስ የመጣ ነው አንድ ብርጌድ ነው እሳ ደግሞ እንደዚሁ አንድ ብርጌድ መጥቶልን በደጋ በሁር መንገድ ደግሞ አንድ ብርጌድ መጥቶ ማን ይከላከል ያለው ታንክ ይሄ ነው ጅጅጋ ላይ ኤምአር ነበረች አንድ ሻምበል እሷን ማመጣናት በተለይ ይሄ ኮምቦይ በዛ ሲሄድ ክፍተት አለው ብለን ወደዛ አስጠግተን ነበር አሁን አዛዣችን ኮሮኔና ሀይሌ ያንን እዛ ጣሉትና ኑና ጅጅጋ እናድንተን በዚህ በደጋቡር መንገድ አንድ ታንክ ሻምበል ነበረ ለምድብ እንለዋለን ይሄ ሀምድብ እንለ ምንም ሀይል የለን በቃ በጣም ይሄኛው ወደ ገርባሳ ታጥፈና መከላከል አድርገ ይሄኛው የለፌሳብ መንገድ እንትናደር አቆም ናቸው አሁን ደስ የሚል የኢትዮጵያ አየር ሀይል እኔ ወንድም እኮ በቃ በዚህ ቤት ከፍታ ድረስ ነው እየወረደ ያጋየዋል እኛ ማናየው ደግሞ አለ ከኋላ ወተቱ ድርጅቱ ምናም የሚንቀሳቀሱ እሱም ሁሉ አድዶ ይመጡ እናንትን ይላሉ ያንን ዱላ በአየር ኃይል ነው የተቀነሰው ያን ቀን እዛ መገስከስ አልቻሉም። መገስገስ ግን መድፍ አላቸው አሁን እነሱ በታንካቸው አይደለም የጨረሱን ታንኮቻችን በመድፋቸው ነው አንደኛ ዝማኔ ያለው ሌንግዝ አለው መቶ ሀያ እስከ 1አት ኪሎ ሜትር ይሄዳል ቢኤሞ እስከ 20 ኪሎ ሜትር ይሄዳል እዚህ አሁን በገርባሳ በኩል የሚከላከለው ጀርባውን ለዚህ ነው በቀጥታ ሜዳ ስለሆነ በቀጥታ በንትን ነው በመድፍ ነበር እንትን የሚል ቀነሱብን ታንኮቻችን እያንዳንዱ ታንክ አራት አምስት ስድስት ታንክ ነው የሱማሌ አሁን ትልቁ ሬሽዮ በስድስቱ ቀን ጦርነትም በዮምኮ ብርም ጦርነት ሬሽዮ ሶስት ለአንድ አንድ የእስራኤል ታንክ ሶስት ተቋቋመ ወይም አራት ተቋቋመ ይሄ የኛ ይበልጣል አልተጻፈለትም ምናልባት እኔ ጠቅሸዋለሁ እዛ ላይ ከአንድ እስከ ስድስት ሰባት ታንክ ቢያቃጠሉ ልጆች አሉ እንትናችን አርሴናላችን በጣም ትንሽ ስለሆነ ነጋጠባ እንትን እያለ ግማሹም እንትን ይላል የተመታቱ አንዱን ከአንዱ ካኔባላይዝ እያደረጉ ጎበዝ መካኒኮች ያሉ እዛ ውጊያ ወረዳ መጥቶ ጎትቶ አውጥቶ ማታ ጠግኖ እንደገና እንትን ይላሉ እንዚ እያለ ምንም ምንም በሀያ ስድስት ናሴ በዚህ በለፌሳ መንገድ እንትን ያለው እዚህ ያሉትን ታንኮች ስለመታብን አነሰ አንድ ሁለት ታንክ ነው ይጠሩ ይሄኛው ደግሞ ማዕበሉ ከበደበትና ወደኋላ ወደ ወደ ኤርፖርቱ ገደማ አፈገፈገ መሀል ለመሀል አሁን መጡ እኔ ያን ጊዜ ካምፕስ ነበር የድርጅት መኮን ጥገናውን ጥገናው ቤኔስር ነበር ጥገና ላይ የነበሩ ሁለት ታንኮች አንድ ም 47 አንድ ቲ 34 አንድ ም 60 ያስኩና መሀል ለመሀል ወጣ አትሊስ ምንም ለማድረግ አይደለም ዱላውን ለመቀነስ አንድ ሶስት አራት ታንክ የነሱን አቃጠል ኤም 47ቱ ተቃጠለ ቲ 34ቱም ተቃጠለ ኤም 6 ደግሞ ንትን ሲል ሲቶክ አጉራሹን ቀለሁ መጥተው አጉል አቋቋሙ ነው ሆስፒታል ላድርሰዋ እዛ ካምፕ ክሊኒክ ላድርሰዋለ ሄደ እኔ ቃኝ እጅ ፕሌ ነው እነዚህ ስሪታቸው የተለያየ ሬዲዮ ስለሆነ በእኔ ሬዲዮ ነው እንትንምለ እኔ እዛው ቀረው አሁን ሳይ ይሄም ወደ ኋላ ይሄም ወደኋላ ሄዷል ወደኋላ ስመለከተው ዘጠነኛ ሻለቃ ግቢ ውስጥ የኢትዮጵያ ባንዲራ ይለበለበ መብራቱ ይባላል ቃኝ ጂፕ ሹፌሩ ሀላፊ መሶ ነው የቃኝ መብራቱ በልንዳው ወደ ካምፕኔት አድሄን ይህን መትረየስ አውርዶ እኔ ያለው ሶማሌ እዚ ገብታ ይን ባንዲራ አታወርደውም ብለን እንት ስንል ሁለት ቃኝ ልጆች አሉ ከሱ ጋር መብራት ጌታ የኛ ልጆች ይሰሙዋል አትሊስት የሚያፈግፍጉትን ታንኮች እንኳን መልሰን እንደ ወንድሞቻችን ለምን አንሞትም ለምን እዚ የውሻ ሞት እንትንላለን ይህን እንደካኝ አላውቅም ባለቤቴ ጦርነት ሲባል ሁሉ ነገር ውድ ነው የሚሆነው ጅጅጋ ኔ ኤምባሲ ሲጋራ ሀምሳ ሳንቲም ነበረ ከጦርነቱ በፊት ባለቤቴ በስንት ብር ገስታ ይላከችልኝ ውስጥ አንድ ሀባ የተረፈች ያ ነበር እሷን አወጣውና ታንኩ ሲንጋጋ ያለው አጤ ስጨርስነት ነው ያልከው ቀጥለን መኪና መንገዱ ላይ ስንገባ ለካ መኪና መንገዱን በቤ መዝግበታል ልክ ስንገባ አዋራችንን ሲያ ለቃቁት ቢየማቸው ዛ ይወርዳል ከፊት ይወርዳል ከኋላ ይወርዳል ያው ለመድፍ ያለ ድል ወደፊት መሄድ ብቻ ነው ከመታህም መታ ከወጣህም ወጣ ወጣ ልክ ነው ጋዴን ሆቴልን አለፍ ብለን እስላም መቃብር ቦታ ላይ ልንደርሰ አንድ ዶጅ መኪና ከፊታችን ይሄድ ነበር የእኛ የአየር ሀይል ልጅት የጠላት የሚከተል መስለውና መታወስ ሱን ሲመታው እኛ ራሳችን ደርሰናል ይሄ ወደ ፊዛን ቢመጣን ምንተናን ደረስ አሁን ቢርቢር ሰሚ ባላ ላይ የእኛ ታንኮች እዛ ደርሶ ነበረ እንደ 3 አራት ታንኮች ነዳጁ ደሞ ሄዶ ነበረ ወደ ካራ ማራ አልኩት ካራ ማራ ላይ መለስ ናቸው እዚ ነዳጅ ጥይት የያዙትን መኪናዎች እነዚህን ታንኮች እንዳትነቃነቀው እኛ ከዛ ሪፊል አረግ በጣም የሚያሳዝን አሁን ጀርባችንን አግኝተዋል ጅጅጋ ከተማ ውስጥ ገብተው ቆሙ እነሱ በሚሊተሪ ሳይንስ የማጥቃት ሞመንትምን ኪፕ ማድረግ አለብ በዛው መቀጠል አለበ ሳይንሱ እንደዛ ነው እኛ ተሎብለን ነዳጃችንን ጥይታችንን እሞላለን። አሁን እኔ ታንክ ላይ ወጣ አላውም ጌታ ተምራት ይባላል የሱ ታንክ ላይ ነው የወጣው ልክ ቀስ ብለን ከግርቢስ እንግዲህ አለ መመልከቻ ቦታ መታኮሻ ይባላል መመልከቻ አንተ ነው መታየው ከዚህ በላይ ታንኩ አይታይ ሰጠር መርፎ ለመተኮስ ከመለፀሩ ጋር በደንብ ያንን ትእዛዝ ሰጥቼንትን ስን ስድስት ታንኮች ቆመዋል ብረት ውስጥ እኮ እንደገባ ከብት እዱ ወንድ መርፎ እኛ ወደዚህ ነው ለእኛ አቅጣጫ ነበረ ማድረግ እንኳን የሚገባል ከዛ ኢላማ አከፋፈል ተኩሳን በአንድ ምት አራቱን ታንክንትናን በዚህ በኩል ደግሞ ሻም በልሽ ሻለቃ ነበረ መጨረሻ ላይ ስጥላ ነበረ ሱማ እንዲ አርባ አንድ ይዞ ነበረ እንትና አለ ከዛ አያላዊ የሚባል ልጅ ነበረ ልክ ቆጋዴን ሆቴል አጠገብ ታኩን ሀቁሞ እንትን ዘረፋ ገብቷል መስለኝ እሱን አያሌው መታው አልፎ ደግሞ ገነት ሆቴል ጋር አንድ ለበስ ደግሞ እንደዚህ ሱቅ ነገር አለ መስለኝ ለዘረፋ ወርዶ ነበር እሱን ጎማውን እንትን አሁን መልሶ ማጥቃት አደረግ አንድ ሶስት አራት ታንክ በዚህ ሚሽን አቅጣጫ ጭቃ ነበረ ዝናብ ነበረ ጥለው ትሸሽተዋል አንድ በቃ አንድ ታንክ ብቻ በደጋቡር መንገድ እና በደጋቡር መንገድ አንድ ታንክ ሲያመልጠን የተቀረ አንዱ አላመለጠን ከተማ ውስጥ ያለ ንጉሴ አብኛ ይባላል ሞቶ አላሁን ባለፈው እዚህ ለዲክንት ተሰልፎ በባድሜንትን ጎበዝ ልጅ ነው ጀግና ልጅ ነው እሱ ደግሞ እዚህ ኦጋዴን ሆቴል ማነውም ባንኩ ጋር የቆመ ታንክ ነበረ እኔ እንደዚህ አለፍ ስል አየሁትና በሬዲዮ ጠራ የት ነው ያለው ስ ገበያው አካባቢ ነኛለ በቃ ባንኩ ጋር የቆመላለ ተጠንቀቅ ሌላ እንዳይመታ እሱም ምተው አልኩት ወዲያ መታው ሌሎች ደግሞ እኛ ካምፕ ከመደረሳቸው በፊት አንድ ሶስት እንደዚ ኛ ልጆች መጡ አንድ ብቻ በደጋቡን መልክ መለጠን ከዛ ሁሉ ነገር ተረጋጋ ያ ዘማች ጾር ምንም ነገር ሳይቀምስ እኔ አስታውሳለሁ ለቀና አልፈላሁ አራበኝም ምንም እያንዳንዱ ምን አይነት እልህና ንዴት እንደነበረ አሁን ሁላችንም ሙያተኞች ስለሆን አሁን ጓደኞቻችን ሞቱ እኔ አሁን ድርጅት መኮንን ግ ሙያተኛ አስተማሪ ነበርኩኝ ስለዚህ በጎደለበት ቦታ ላይ እኔ ደግሞ ተራያንትን አሁን ሰው አለ ታንክ ነው ያነሰብን እና ምንድን ነው ምንድን ነው በቃ ከተገናኘን ተገናኘን ካልተገናኘን እዛ እንገናኛል ተባብለን ነው እንደ ቀልድ ነበረ ምን አንድ ሁለት ቀን እንትናለ ህዝቡም ሸሽቶ የወጣው ቤቱ ገብቶ ቀለቡ ምናምኑ እንትናለ ሌላ የሚደርስልህ ሀይል የለም የአየር ሀይሎች ናቸው በየቦታው እየሄዱ እንትናሉ የአየር ውጊያው ላይ አመነመኑት በቃ የአየር የበላይነቱ እነሱ ያዙልን መጨረሻ ላይ እዚህ ካራ አማራ ላይ ራዳር ነበረ የሶማሊያ አሮፕላን ገና ከኤርፖርቱ ሲነሳ ኢንፎርሜሽን የሚሰጥ እሱ ተመታ ትንሽ የድርጅትም ነገር ነበረ የአፓም ነገር ነበረ ዛ ጦር ውስጥ እና መድፍ ደግሞ ከአዶ ከካራማራ ጀርባ ወደቀ ዶንት ነው ብቻ ምን እንደነካው ሰውም ብልግ ብለው ሄደ ጥቅ አውት ኮንትሮል እኛ መጨረሻ እዛ ካራማራ በር ላይ ነበር ነው አረጋ ሱፋ ይባላል አሁን ሳይሞት አይቀረባም ሳለቃ የእሱ አንድ ታንክ ነበረች የተረፈችን አረጋ ቺን ታንክ በሯን ዝጋት ማምታ ነው ቢቃጠልም በሩ ይዘጋል ካልተቃጠለ ደግሞ ይወጣል እሷም አልተቀጠለችም እኔ እኮ የሱማሌ ነገር የሚደንቀኝ በቃ ል 1ሁለት ሰዓት ሲሆን ውጋት ታቆማለች በ በሌሊት እኮ የሚባል ነገር የለ ኋላ ቆሬ ላይ ሞከሩን እንደማይሆን እና ተዝረክርከን ከዛ ቦታ ትንተባለ ቆሬ ላይ መንግስት አስቆመ እንቅስቀሳም ተደርጎም እሽግ ተቆፈረ ሆሬ ማለት እኮ እንዲህ ጉልጓል ቦታ ነውያክል ጋር ትተ ኢትዮጵያ አምላክ አላት እዛ ቦታ ላይ ያጦር ገብቶ ሚሊሻው ምኑም ምኑም መድፍ ያን ያህል ስታወር ጥርሱን ነግሶ በአንድ ክፍለ ጦር ማታ ማጥቃት አደረገች ፈንጂም ቀበርን መሳሪያም ተጠመደ ያለው እንዳልነበረች ነች በቃ ተስፋ ቆረጠች ላይ ጦሩም የልብ ልብ አገኘ በቃ ከዛ አልፎ በዚህ በፈዲስ በኩል አድርጎ ትንም ሞከሩ እሱንም አልቻሉም መሳሪያ መጣልን ቢኤምም ምንም ጉባኖችም ደረሱ የመኖችም መድፍ መቶ ሀያ ሁለት ይዞልን መጡ ሚሊሻውም አሁን ልምድ አገኘ የእኛም እኛም የተረፍነው ነው ልጆች እንትን ናዝሬት አዋሻን በመጠን ታንክ ታጠቅ ቀደም ሲል ሁለተኛ ቀብሬ ዳር የነበረው ሁለተኛ ታንክ ላ የተረፉ ልጆች ናዝሬት ታጠቁት አሁን ፉሌ እንትን ሲል መልሰው ማጥቃት ተደርጎ እሷም እንደማትሆን ሆነች ያው እስከ ፈራረሰች ያ ነው እንግዲህ ይላ እንዲታይ ያርገው ነው የሚነግሩን ስለ ጄኔራል ካሳይ እሳቸው ብዙ አልተናገሩም ያንን ያልተናገሩትን ነገር ለመናገር ነው እንጂ ብዙም የምጠይቃቸው ጥያቄ የለም የምጠይቃቸው ጥያቄ ቢኖር ስለ ከርከበት ውጊያ ከከርከበት በስተጀርባ ገብተው በጥላት ኃይል ተቆርጠው በነበረበት ጊዜ አንደኛ ሰራዊታቸውን እንዴት ይዘው እንደወጡና ባሬንቱ በነበሩ ጊዜ ደግሞ ስለገጠማቸው አንድ የሚኒቴሪ ቢሮክራሲ እሱን እንዴት እንዳሳለፉት ቢናገሩ ነው ሌላው ጎንደር በነበርኩበት ጊዜ እሳቸው መጥተው ነበር ሶስተኛ ሜካናይዝድ ክፍለ ጦር የሚባል ለማደራጀት መተው ነበርና በዛን ጊዜ ነው እሳቸውን ለመጀመሪያ ጊዜ ያየኋቸው ወታደሮቻቸውን ከወለዳቸው ልጆች በላይ ነው የሚመለከቱት የጀኔራል ካሳ የሰብና የሚመነጨው ከዛ ነው እና በመጡ በማግስቱ የሰባተኛ ክፍለ ጦር ማዘዣ መምሪያ አለ ከመምሪያው ፍለፊት ከፍተኛ መስክ አለ ያ መስክ በጥቅም ወር እና በህዳር ወር ላይ ከፍተኛ ቄጤማ ያወጣል ያበቅላል ያንን የሚጠቀሙት እዛ ያሉት መኮንኖች እያጨዱ ኪሳቸው ነበር የሚያውሉት ካሳይ እዛ የሚያገባቸው ነገር አልነበር ግን ደፋርና አስተዋይ ለሰራዊቱ ተቆርቋሪ ስለነበሩ ጥያቄ ያቀረቡ ሳሩ እንዲታጨት ተደረገ የወከሏቸው ሰዎች ነበሩ ሳሩ ተሸጠ ለቋቋሙት ሰራዊት ከብት ገዝተው የደለቡ ከብቶች ገዝተው አርደው እንዲበሉ ነው ያደረጉት ሰራዊቱ እሳቸው እስከመጡበት ጊዜ ድረስ እንደዛ አይነት ነገር ተደርጎለት አቅ ይሄ ቅንነታቸውን ነው በሌላ በኩል ደግሞ በአዛዦቻቸው እንዲጠሉና እንዲፈሩም ያደረገ ጉዳይ ነው እና ይህንንና ይህንን የመሰለ ብዙ ሰራዊቱን የሚያበረታታና ምን ነው እንደሳቸው ጀነራል በሆንኩና በመራሁ የሚያሰኝ እኔ እንጨምሩ እኔ ያ ሰራዊት በመፍረሱ በጣም የማዝ ነው እንደሳቸው ጥሩ የሰራዊት አዛዥ ሆኜ ባለማለፊ ነው በጣም የምቆጭ ሌላው ጀነራል ካሳዬ ለፊታቸውን ነው ማመሰግናቸው በወጣትነታቸው ዘመን አይምሯቸው ብቻ አይደለም ሰውነታቸው እጅግ በጣም ጥብቅና እጅግም ደግሞ ቀልጣፋ ከመሆኑ የተነሳ በአንድ እጃቸው ፒኬቲ የሚባል መትረየስ ዝናሩን በአንድ እጃቸው ይዘው በአንድ እጃቸው ደግሞ መተኮሻውን ይዘው ምላጭ እየሳቡ አነጣጥረው ኢላማመታት የሚችሉ መኮንን ነበር በኮሎኒነት ማድረግ ማለት ነው ፑሻፕ የሚባል ነገር አለ ወደፊት የሚወረድ ማለት ነው ፑሻፕ ሲመቱ ጎረምሳውን ወታደር ያስቀኑ ነበር እና እነዚህ እነዚህ ነገሮች ናቸው ሌላው ስለ ሰራዊቱ ሞራልና ዲሲፕሊን ጉዳይ ቢናገሩ ደስ ይለኛል ለምሳሌ ሰሜን የነበረው ብዙ ሰራዊት አሞራ ይብላው ስጋይን ተከታይ ያንሳው አርማዬን እያለ ፎቶግራፍ ተነስቶ ለወላጆቹ ያላቅል ከማገገሚያ ጣቢያ ጠፍቶ ህክምናውን ሳይጨርስ ተመልሶ ሄዶ ቆስሎ መጥቶ ማገገሚያ ውስጥ ያልተገኘ ወታደር አልነበረም በምን አይነት ዲሲፕሊን በምን አይነት የእናት ሀገር ፍቅር ስሜት ነበርኛ የተቀረጥ ነው ተብሎ ሳስበው መለስ ብዬ ሳስበው በእነሱ አርያነት ብቻ ሳይሆን ብዙ ዋጋ ተከፍሎብን እሳት እየነደደ ፈንጂ ላይ የሚረማመዱ ልጆች የተፈጠሩት በሕይወታቸው ለመቀለድ ያስበዋል ዛሬ እነሱ መቃብር ፈንቅለው ቀና ብለው ቢመለከቱ ቅድም እሳቸው ሲያብራሩና የገበየው ግጥም ሲነበብ እምባ እየተናነቀኝ ነበረ እና ስለ ዲሲፕሊን ስለ ከርከበት ውጊያና ስለ አንዳንድ ስላልተናገሩት ጀግንነታቸው ቢናገሩ ደስ ይለኛል አመሰግናለሁ እንዳለ በጣም የሚያሳዝን ነገር ነው እሱ አቆርዳት እያለው የጀግና ሜዳሊያ የሚሸለሙ ከሌ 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 ክፍል አባሎችህን እንድትልክ አስመራ ይልኛል እሺ ላኩ በነገራችን በዛን ጊዜ ከተሸላሚዎች መካከል አንዱ እኔ ነኝ ለኔ ግን የተዘጋጀልኝ ከመለብሶ ጀርባ ቀለበት ውስጥ ገብቼ እንድሞት ነው ልጆቹን ከላኩኝ በኋላ ብርጌድን ይዘ አጋዝ እንድትገባ ተባልኩ ገባን ሁለት እግረኛ ሻለቃ ብቻ ይዘ ስራ ስምንተኛ ተራራን ይዞታውን ስላስለቀቀች አንተ በስተጀርባ ገብተ ታስለቀቃለ ተባለ ኤርትራ ለምታውቁ ሰዎች ቆላማ ቦታ ነው ያ ከተራራ ተራራ ነው የምትሄዱት እዚህ ትወርዳለ እንደዚህ የሶስት ቀን ቀለብ ነው የያዝ የተባልኩት ሁለት ኮዳ ውሃ ነው ያለን እኔ ሰንጥቅ እዤ ውጊያ ስገባ አዲስ የሬዲዮ ኮድ ነው የምንጠቀመው ሁልጊዜ ውጊያ ስንገባ አዲስ ኮድ ለምን ሻቢያ እንደሚጠልፈኝ ያውቃሉ የቆየ ኮድ ሳምንት ብትቆይበት አጣብቆ አጣብቆ ይፈተዋል እኛም እንደዛ እንፈታለን የዙን ኮድ ሀንድረ ፐርሰንት ይፈተዋል እሱ እዙ እኔን ከዚህ ተራራ ወደዚህ ተራራ ሂድ ብሎ የሚያዘኝን በመሆኑ እነሱ ይሰማሉ አንድ ሪጅ አለ መተን ሁለተኛ ቀን ሶስተኛ ቀን እዚህ ሪጅ ላይ ደረስ አሁን የስራ ስምንተ ያለቀቀው ተራራ እንደዛ ይታይኛል ከወንዝ ባሻገር እዚህ ላይ እንደደረስ ቃኞች ገጠሙን የነሱ ተኳኮሰ የኛ ቃኝ እየገረፍኩት ነው እየሄደ ነው አለ ከመቼ ሆኖ ደግሞ እየገረፍኩት ነው ምትለው ይልቅ እስቲ ወደ ግራ ወደ ቀኝ ማውጣና ሌላ ቃኝ ቼክ አድርግ እስቲ ቼክ ስናደር እየወረዱ ነው እነሱ ከዛ ለባርገኛ እዚህ ላይ እናደር ከዚህ ወርዶ እዚህ ሌላ ከፍታ መሬት አለ እዛ ላይ መትረየሶቻቸውን ጠምዶ እንግዲህ እኛ እዚህ ላይ ነን ለመጨረስ ነው አወቅኩ አረ የሄዱ ነው አለን አቃ እዚ ጋር አልኩ የጽሁፍ መልእክት ጻፍኩ ሀንድረ ፐርሰንት እርግጠኛ ለመሆን ይህ ጽሁፍ ከደረሰ በኋላ በሬዲዮ ላይ በል ምሽ ግን ቆፍር እዛ ቦታ ያዝ በስድ ነው የምናገረው አልክ እሺ በለው እና እረፉ አስር ሰዓት ነው ውጊያውን የምንቀጥለው የሚል መልእክት ልካለው ከዛ በኋላ ሬዲዮን ትዘጋለ ለአይን ከያዘ በኋላ ከጨለመ በኋላ ወደ እኔ ትመጣለ እዚህ ጋር ትንሽ ወንዛለች አንድ መቶ ከዚኛው ሻለቃ ብሎክ እንዲያደርግለት እንዳይቆረጥ በዚህም በኩል አረፍኩኝ ሳይ እንኳ እኳ አንድ ሶስት ቁስለኞች ነበሩን መጡ ወደዚህ ወደ እኔ መከበቤ ናወቁ ደግሞ የእኛዎችም ይጠልፋሉ ከእዝም ተከባሃል ውጣ አሁን ተከባሃል ውጣ የሚለውን እ ሻቢያ በደንብ ነው የሚሰማ እንደሚሰማ አውቅ እኔ አይ አልወጣም ምንም ችግር የለም ራሻንኛ ቋንቋና አማርኛ እየሰባበረ ነው ልጁም ያናግረኝ ዘመቻ ረዳቱ በጣም ተጨንቆልኛል አለ አሁን ሳውዝ አፍሪካ ውስጥ ዘ ጥበቃች ጥረታ ወጥቶ የሆነ ከዛ ሰብሰብ አሁን ወንዙ ሁለት ኮዳ ውሃ ሶስት ቀን አልቋል ሰው ከንፈሩ ደርቋል ራሽን ጨርሷል አራተኛ ቀን ነው ይሄ የሶስት ቀን ነው ያዙ አራተኛ ቀን ነው ልባሩ ወታደሩ ግን አለቃው የሚወድ ስለሆነ ለኔ በሶን በጥብጥም አረ ራሳችሁን ትበሉ በጭራሽ እኔ እኔ ከሌለው እንደሚጎዱ በማመን ነው ምን አይነት ሴልፊሽ ያልሆነ መሆኑ ወታደሩ ከዛ እንትናል እግዚአብሔር ሲረዳን ደጋ የዘነበ ዝናብ ጎርፉ እዚህ ውስጥ ስንሄድ እንዳትገቡ አልኩኝ ለምን ደራሽ ውሃ ይዞ ሊሄድ ይችላል ግን ከባድ አደለም ሉዝ የሆነ ነው ከዚህ በኋላ የ18ኛ ያለበት ተራራ እሷ ደግሞ ያለ ሀይሏን ሁለት ሻለቃ ከዛ ቀንሳ ሰንጠቅ ሀይለኛ ስለሆነ ሁለት ሺ ቀንሳ ነው የመጣቸው እዛ ምንም እን አንድ ሺ አንበልም አላስተረፈች ከዛ ሱኒ ማሮ ጀናል ነበረ ባክን ቃኝ ላክልኝ እዚህ አንተ ስርነኛለሁ ታልኩኝ ዘጠኝ ሰዓት ተኩል ላይ ነው ይሄ አሁን ወተን ልክ 10 ሰዓት ነው የሚያጠቃለው ያልኩት 10 ሰዓት ላይ ሞትም ማየት ነው ከዚ ጋራ ላይ ያለ ካሊበር በሙሉ እዚህ ላይ አሉ ብሎ እነሱ እንግዲህ ቀድሞ እኛ ማጥቃታቸው ጴጥሮስ ሰለሞን ሰለሞን ጴጥሮስ ነው ሰለሞን ጴጥሮስ ሰለሞን ነው ይገንባሩ አስተባብ አንድ እነሱንም እንጠልፍባት ነው ይዲው አለች እንጂ ሰራው ላልኩት አበደ ሰው በቃ ሰባት ሬዲዮ ጠላፊዎች አሏቸው እዛ በዛ ግንባር እዛ እዝ በማግስቱ አንዱ ልጅ ከዛ ጠፍቶ መጣ ከሬዲዮ ጠላፊዎች አለማየሁን አጥቃ ካንተ ፊት ነው ምን ነገር ፊት ላይ ወዲያው ሲያጠቃ ወዲያው ያዙ አሁን ወደ መለብሶ ወደ ማዘዣ ቦታ ሜዳል መኪና ላኩልኝ ተላልጠናልኝ ትንሽ ወደ ፊት ይላክልሃል ስኔድ ስኔድ ምንም ይመጣ የለ የራሳችን መኪና አጋዝ ያለው ወደ ከረን ጀንገሬ ጋር እንዲሄድ እኔ ራሱ በሬዲዮ ያዘዝኩት እኔ እዚህ ስላለው ምንም ያደረግም እዛ እንትነ ከራሳችንም መኪና ቢልኩልን ምንም አይደለም ቁጭ በሉ መኪና እስኪመጣ ልጆች ደክሞ ሲሉ ከስራይን ዚ አንዱን አንተ ሜካናይዝ ወደ አደለም እንዴት እንደዚህ ይተኛል ቀና ብለ ጌታ ምን ሜካናይዝ መከራ ያዝድንን አለ እና ምንም መኪና ሳይመጣልን እንደረስ አንድ ሰዓት ተኩል ነው ሁለት ሰዓት ያልተጓጉ እንደ አጋጣሚ ጀነራል መርድ እናገኘቸው ከአስመራ መጥተው ጌታዬ ውጊያ ውጊያ ነው ተርበን ተጠምተን ተላልጠን እዚህ ከደረስን በኋላ ደግሞ መኪና አላኩልን ብለን እንዴት እንደዚህ አንከራትትናል ብልጭ አለብኝ በቃ ያሳዝናል ግን ምንም አይደለም መታቸኋል በቃ እነሱ ያን ጊዜ የሚያስቡት ነገር አለ ዲደመሰስ የሚፈልጉት ጦር አለ ወደ መንግስት ይወግናል በሚል የሚያስመቱት አየር ወለድን አስታውሳለሁ ማሚዶ እኔ ራሴ ነበርኩ ብዙ ነገር አለ ኤኒዌይ ገባን መኪናዎች መጡ ቦቴም ነበረን ልጆቹን ገላቸውን ታጠቡአል ኩኔም ልጆች በጀሪካ አምጥተው አጠቡኝ ጠዋት ሄሊኮፕተር ማረፊያ ፓይለት ንትን አርፎ ኮሬ ካሳ ኮሬ ካሳ ይፈለጋሉ ምንድነው ሱ ተነሳውና ሄድኩ አስመራ ይፈለጋሉ ለምን ለሜዳሊያ አንተን ብቻ ነው ይዘህና ያሉኝ ይህን ቁስለኛ አንሳና እና እዛ ከረን ካደረስክ በኋላ ልኩኝነት ያ ሁሉ ቁስለኛ ካላነሳ ያልሄድ ልጁ ደግሞ ታዟል ሀያ ደቂቃ ተፈጅም ከረንና መለብሰ ያንን ሁሉ አንድ ሰዓት ምናምን ፈጅቶ ጨርሶ እንትን ካለ በኋላ አሁን ቢብል ደግሞ ሌላ ነገር ነው ደነስች ሰልፈኛው ሳባ ስታዲየም ተሰልፏል ተሸላሚዎቹ ብሏል። እኔ እዛ እንደደረስኩ ድርጅት ይሄዱና ግራንድ ዩኒፎርም እንትን ግማሹ ይሄንን የሱሪውን እንትን ይሸበሽበዋል ወታደር መቼ መርፌና ክራጣ እስቲ አምጣ መጻፊ ጸጉሬ ናይታችሁ እንደሆነ እዚ ልክ እንደ ከኋላ ኮፍያው አልተስተካከልኩ ገባው አንድ ሻለቃ ነበረ ጌታዬ ከፊት ይሁኑ ጀነራል ተስፋዬ ሲመጣ ተጠንቀቅ ይላሉ ከዛ በኋላ እሱን ትንካለ በኋላ አሳርፍ ይላሉ ከዛ በኋላ ስም ይጠራል ሰው ሄዶ ሜዳሊያ ከተቀበለ በኋላ ካለቀ በኋላ ተጠንቀቅ ብለው ወደ ቀኝ ዞሩና ከዛ በነሱ በኩል መለዩ አንስታችሁ ትትላላችሁ ከባድ ነገር አለ አደረግኩ ቁርስ አለቀ ከዛ በኋላ ያው ስለ ራበኝ ቀሪ ክፍሌም ስላለ ወደዛ ሄርኩ ሄርኩ ዩኒፎርሜን ቀየርኩ አሁን ሲቪል ልብስ ለዬ ዋልያ ሆቴል ነው እዛ እንትንስል አንድ የፖለቲካ ኃላፊ አሁን እዚህ ሜድሮክ ይሰራል ተስፋ ይባላል ወደ አሁን ወደ አስራ አንድ ሰዓት እንደዚህ ግድማ ምን ሰራ ለጌታ እዚ ዋክ ምንም አልበላውኝ ቢራም ለጣጣ ቢየመጣው እና ቁጭ በል እንደጋብዛት አብዳን እንደ አንተ ለናንተ ዛ ኮክቴል እኮ ወለ አዳራሽ እየተደረገ ነው ደግሞ በዚህ ጥመዱ እነዚህ ሰዎች እንዴ ማን ነገርኝ በቃ ነው ያደርሳል እንደዚህ ሊል እንደ መልበሳል ለብ እንደ ነገር ቀሪፍ ላይ ተለበሱና በሩ ላይ ስደርስ ጀራል ተስፋዬ ገብረ ኪዳን ሲወጣ ጀራል መርድ ጀራል ርጋሳ ከኋላ ዋሉ ሰላምታ ሰጡ እንዲ ዛሬም እንኳን አትገኝም እዚ እንግዲህ ልብ አድርጉ ይሄ ለእኛ ኦነር የተደረገ ነገር ከሆነ ሰንባዲ ቴልሚ ጌታዬ ማን ነገረኝ እኔ እኮ ከመለብሶ ነው ዛሬ ጠዋት የመጣውኝ ወደ ስድስት ሰዓት ቀደማ ነው እዛ ሰልፍ ሜዳ ያየው ቦታ ይገባው ለኛ ክብር የተደረገ ከሆነ ለምን አይነግሩኝም እነሱ ያው ሁለቱም እዛ ነበሩ ነው እንዴ አለና እነሱ እንግል ሄደ የኛ ልጆች መኮንኖች ጥሩ ናቸው ተጠራሩና በቃ ከዛ እንደወጣኝ አልጠጣውኝም ምንም አላልኩም ልጆችን እንኳን ደስ አላችሁ ማውቃቸውና ቡና ወጣሁን ይዞኝ ሄዱና ወሰዱን አፈነኛ ጠጣጣን ጠዋት ከሬ ክፍል መጣ ነው ሚሊተሪ ፖሊስ ተልኮ ኮሬ ካሳ ባስ በአስቸኳይ እኔ ዘ አረጌ ሳይፈልጋል ምንድን ነው ውጊያ ተከፍቷል ተብሏል ግንባር አዎ ወጊያ ፋቲ ኤርፖርት አንድ ሴሲና ለኔ ታዛለች አንድ እኔ ብቻ ከረን ደረስኩ ልጆቹ ለቀሪ ክፍል ነግሮ ያቺ ላንድሮቨር እዛ ከረን ጠብቀኛለ ከከረን ጀንገሬ ነው ያሉት ታች እንደ 25 ኪሎ ሜትር ላይ ለካይኔ ልጆች መምጣቴን አውቀ መሸለም የማውቆ እንደዚህ አይነቱ አበባ ቅጠል በሉ ቆራርጠው ተሰልፈዋል ገና እኔ ጠጋስ አንዱ ብድቅ አረገኝ ለቀቁት ይዝ አራባ አካቹ ተው የደስደስ ግንባር ያለ ጦር ተረብሻላችሁ ፍየሉንም ቢራውንም ምንንም ነገር እንትን ደግ እኔ ከነሱ ጋር ዋል ጦርነት የለም አንድ ቀን አስመራ እንድዝናና አልፈለጉ ሰው አያውቀውም ብዙ ነገር ውስጣችን እኔ ምጽዋሌ የሀያዘጠነኛ ዘመቻ ሆኜ ጨው የተከተረበት መሬት ነበር ከዘመቻው በፊት ጨው እንዳይገባ እንዲደርቅ ተደርጉ ነው ያሁም ግን ቢሆንም ሻቢያ በሙሉ ፈንጂ ይታያል ባይ የእኛ ዛ ነው የዚህ ሻቢያ እዚህ ነው ይሄ ሚካኤል ቤተ ክርስቲያን ትልቅ ቦያ አለ እሱ ላይ ሀዲዱን የባቡር ሀዲዱን አስመራ መስመር ነቅለው እዚህ ላይ እንትን አድገዋል በዚህ ላይ ነው ያ ጦር በቆራጥነት ይወጣል ስምንተኛ ያበርጌ ልጆች ወደ ስልሳ ልጆች ና እኛ ተስበን ፈንጂው ላይ እንወጣለን እኛ ላይ ረቅጣችሁ ገብታችሁ ስበሩ ብሉ በአይኔ ምንገባው ቀጥለን ከነሱ እነሱ ሰባሪዎች እኛ ምንገባው ሀያዘጠነኛ ስለሆን ፊት ሆኜ ምሽግ ላይ ሆኜ አይነበርም እነዚህ ልጆች ፈንጂ ላይ ወጡ በቦምብ ገቡበት ኢሚዲትሊ ሀዘን እኛ አዘዝኩኝ እኛ ሜካናይዝ ላይ በኮዝ ወይ ታንኩ እናብረልበት ልጥ ያለ ውጌ አድርገን ያ እንትኑ ተሰበር ሜዳሊያ ሲሰጥ ከአምስት መቶ አምስት ግብረ ሀይል ውስጥ ለእኛም ተጽፎልናል ያን ዛ ለሠራ ነው አንድ ጀነራል አበራ መንግሥት የጻፈለት ከዛ ሁሉ ጦር ውስጥ አንድ ሰው አለቆች ጽፏል እኛም በደረጃ ጽፈናል አንድ ሰው በሱ አዛጅነት ምክንያት ብቻ እንትናለ ስልሳ ሰዎች የኢትዮጵያን ሰራዊት ጀግና ነው የምለው ስላየውት ነው ለወገኑ በእኔ ላይ ደግባ የሚል እንደዛ አይነት ነገር ነው እና ብዙ ብዙ ነገር እኛ ውስጥ እኮ ምንድነው መሰላችሁ ውስጣችን ችግር አለ ወይ በአንዳነት ነው ወይ ደግሞ ስልጣን መፈለግ ነው ወይም ደግሞ ምንግር ነው በዛን ጊዜ የነበረውን ነገር ነው ምነግራቸው አሁን የቀይ ኮኮብ ዘመቻ የሚባለው በደንብ የታቀደበት ያልተባለ ነገር የለም ካርታው ፕላኑም ሁሉም ዘማቹ አለቆቻችን እኛ ከማወቃችን በፊት ለሻቢያ እንዳለ ተሰጥቷል ምን ትፈልጋለ ያነካገኘ ታትስሃዊት ፌል እንዲህ አይነት ነገር አለ ኢሳያስ እኮ ጨርሶታል አስመራ ነበር ከአስመራ ዙሪያ ምጽዋ ነበር ደቀ ማህሪ ሁሉ ከረ አቆዳት ለቃ አሁን እዚህ ሳህል አሸንፋለሁ ብለን ነው የተቀመጥከው አለችው አንድ እንግሊዛዊ ጋዜጠኝ አትሳሳች ያለ ትክክል ኢሳይያስ የተናገረው ትንቢት ነው ማለት ይችላል እንደ ኢትዮጵያ ሰራይ ጀግና የለም ግን አለቆቹ ደካሞች ስለሆኑ አንድ ቀን ይሳካልኛል ብዬ ነው ያለውት ተሳካለት ድክመቱ የወታደሩ ሳይሆን የአለቆቻችን ድክመት ነው ይቅርታ አሁን እነሱ ስርት ስለሄደ አይደለም በነበረበትም ጊዜ እናገር ነበረ ውድቀት ነው የምታመጡት የማይሆን ነገር እኛ እዚህ ያለነው እያየን ጠላት በዚህ እናጥቃ ስንል በዚህ አጥቁ የምትሉ ልክ አይደለም ይሄ ይታሰብበት ፕላን ሲወጣ ከስር እኛ ሰርተን እንትን እንበልና አፕሩቭ አድርጎልን አያረጉ አንድም የጭንቅላትን ማነስ ነው እንዳልኩ ውስጡ ትርምሳለሁ አሁን እኛ ዴታ ተጠርጥረን ብዙ ሰዎች የታሰርናል ምንም ነገር ውስጥ የሌለ ምንም ነገር ግን እያንዳንዱ አንዳንድ ምሰሶ የያዘ ሰው ነበር ያ ሰው እንኳን ወጥቶ አመራር ቢሰጥ አመራር በጎደለበት ጊዜ ውድቀት አይመጣም ነበር ውስጥ ሆኖ ያውም ትልቅ ስልጣን ያላቸው ደርግ እንዲወድቅ ምትን ይላሉ ያው እነዚህም መቶ አልደገፏቸውም ተጠቀሙ እንደገና እንደ ቃ ነው የጣሏቸው ሴቶች ሰላይ እንዲሆኑ በጣም ይደረግ ነበር በሻቢያ ጊዜ በህዋት ጊዜ እኔ ልጅ እያለው አስታውሳለሁ ወልቂጤ ከጦር ላይ የሚመጡ የጦር መኮንኖች ሲሉ ሴተኛ ዳሪ ሆነው ከነሱ ጋር አድረው ከነሱ ጋር ወዳጅነት መስርተው የሚሰልሏቸው ሁሉ ነበሩ ይሄ ስለላመረብ መረብ ላይ እስካሉት ድረስ ሁሉ ይሄደ ነበረ እርሶ በድፍረት ይጽፋሉ ይናገራሉ እዚህ ያሉ ወዳጆች የሚሰቡት ደግሞ ደስ ይለኛል አንድ ታሪክ ልንገራቸው ልክ ወያኔ እስረኛ እንዳስፈታ ሻቢያም ደግሞ ከሰንበል እስረኞች ማስፈታት ፈለገ የሰንበል እስር ቤት ኃላፊ ሻለቃ በጣም ጨዋሰ ከስራ ቦታ ላይ እንትን አንድ ቀን ግን ሹልክ ብሎ ይሄዳል የት ሾልኮ እንደምትሄድ አታውቀው ሹማ ነበረችው በቃ ማንም ሰው የት እንደሄደ ማውቁ አሁን ይሄ ሰውዬ ከዛ ከስራ ቦታ ላይ ስለማይጠፋ ይሄ ሰውዬ ታፍኖ መገደል አለበት ከዛ በኋላ እስር ቤቱን ለመስበር ይቀለናል በሚል አፋኝ ቡድኖች ይመጣል ሚሽንች ሴትዮ ትሰጣለች ለሴትዮ ትነግራለች ራት ናብላ በይና አገር ወዳጀነች ብሎ ይመጣል እራቱን ይበላ እነዚህ ያፍኑታል ይገሉታል እዛው ይቀብሩታል ጓሮው ውስጥ አፋ ተባለሽ አለከ ይባል አሁን ጥበቃ ሁሉ ተጠናከረ አንድ ነገር አለ ዘረኛን እንት ለማለም ያው መረጃ ይጣፋ ይሄ ልጅ ሶዮ ያፍነው ያፈነው ለሌላ ሚሽን ይመጣል ኘን ባጋታ ሚያዘ ተበቃ ያለ ምርመራ ሲደረግ እሷ እንደምታሰማራ ሻለቃውንም እነሱ እንደገደሉ የቀበሩትም ቦታ እዚህ እንደሆነ ተናገር ማን ናቸው ማን ነው ባራኬ የሚባሉ ነበር ጄነራል የአስመራ ፖሊስ አዛዥ ተፈራው እንደ ናቸው ተፈራው እና መረድ ጓደኛሞች ናቸው ተፈራው እንደ ታላቅ ወንድም የመረድ ኮርስ ነው ኢዲ የሆነው እንትን ያለ አሞታል እሱ ስለዚህ በስልጣንም መቀረቤታ ስላለ ይሄንም ምርመራ ውጤት ለተፈራ በሰጠው ያፍነዋል ይልና ታዬ ለመንግስቱ አንድ ምርመራ እንትን አለኝ ይፈቀድልኝ ያ መጥቼ በእጅል ጦት ትልቅ ሚስተር ነው ነው ይለዋል መጣ ሰጠው አየ መሳቢያ ውስጥ አስቀመጠ እርምጃ መውሰድ ነበረበት በዛን ጊዜ ፍራቻ ኮንፊደንስ ይመጣል እኛ ኮ ስላንተ ሁሉን ነገር እናውቃለ ሚስት የምትሰራውን ታውቃለ ያው ያው እንደዚህ ነው የተባሉ ይባስ ብሎ እሷ አረጅ ታደርግለትና አንድ ጊዜ ተንሸራተትኩ ብሎ እሳቸው ገላ ሲታጠቡ ወለም አለኝ ብሎ ሶሻሊስት አገር ነው ያን ለህክምና ኛ ምንሄ እዛ ሄዶ ታክመው አልተሻለኝም አሁን ጓደኞቼ ገንዘብ አዋተው ጣሊያን አገር አሬንጅ አርጎልኛል ሂድለን ሂድልታል አሬንጅ አርጎ ሻቢያ ነው ከሻቢያ ጋር ሄዶ ተነጋግሮ ሁሉ ነገር አሁን ሁሉ ነገር ካለቀ በኋላ መንግስቱ መጻፉ ላይ ይሄን ነገር ይጠቅሳል እንዲህ አይነት ነገር ነው ይሄ ወታደር ነው እኮ ያሾማቸው እነሱን ጀነራል ያደረሳቸው ያ ወታደር ነው እሱ እንዲሞት ነው እኮ እንትኝ ያናድዳል ስልጣን ሌላ ነገር ነው ከጠላት ጋር ማበን የእርስ በእርስ ጦርነት መጥፎነቱ ይሄ ነው ጎበዝ አትወጣው ስለዚህ በሰላም ይቋጭ እንትን ስናገር የነበረው ይሄ ነው መጥፎ ነገር ነው ከራስ ወጥቶ እንትን የሚለው አሉ ሴት ሰላዮች አሉ እንዲ እኛ ኮከስ ማሌ ጋር ስንዋጋ በግራም በቀኝ ብንጠራጠረው የለም ከኛ ጠፍቶ እነሱ ጋር የሚገባ የለም በቃ የለየ ነገር ነው እዚህ ግን እኮ ከአንተ ተነስቶ ይሄድልህ ኤርትራው ትግራያው ሲፈልግ ደግሞ ኦነግም የሆነ አለ እዚሁ ይሄዳል እዛ የሄድና ለሻቢያ ኦነግ ነበርኩኝ ይላል እና ብዙ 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 ኮምፕሊኬትድ የሆነ ነገር ስለሆነ የእርስ በርስ ጦርነት እንዳይኖር እንደው እግዚአብሔር ያቁሞ ነው በጣም አመሰግናለሁ ብርጋዴር ጀነራል የመጀመሪያ ጊዜ መጽሐፎትን ሳነብ በጣም በጣም ከልቤ እንደው እንደ አገር ወዳድ ይሁን እንደ ማንኛውም ሰው የተሰማኝ ብዙ ነገሮች አሉ እና ወደ ውስጥ ብዙ አልገባም አሁን ይሄ መጽሐፍ ጨርሰውታል መሀል መሃል ላይ የቀሩ አሁንም በድጋሚ ሲያወሩት የሚያነሱታለ እና ደግሞ የመጽሐፍ ወይንም እነዚህን ከመሀል መሀል ያሉ አጫጭር ታሪኮችን የመክተት ሀሳብ የለወትም ወይም ለየብቻው ማውጣት እንዲህ አይነት ስሜቶች ይሰሙኛል ምክንያቱም ለሚቀጥለው ትውልድ ውስጡ ያለው ጥቅሉ የሄዱበት እያለ በየመሀሉ ላይ አሁን በሱማሌ አካባቢ የነበረውን እንኳን እና ከሰሜኑ ጋር ሲያነጻጽሩት እዚህኛው በጣም የተወሳሰበ ትላንት የራስ ጓደኛ ነገ የራስ ጠላት በቃ እንደዛ ነው ያኛው የለየለት ነው የሆነው እና እንዲህ አይነት አጫጭር የውጊያ ወይም የጦርነት ወይም የአጋጣሚዎች እንዳሉ ይሰማኛል ሁለተኛው ልጠይቅ የፈለግኩት እንደ በዚህ የጦርነት ህይወት ውስጥ ያለፉ እና ለማድረግም ለትንም የበቋሉ እንዲጽፉ ያበረታታሉ ወይ እንዲሁም ከዚህኛው ከሁለተኛው ይልቅ እነሱ ደግሞ በሌላ በኩል የሚጽፉት ነገር ሊኖር ይችላል ሙሉውን ሲሆን የኢትዮጵያ ይሆናል የሚል ግምት እና አንድ ጀኔራል ለሊሳ የሚባሉ የእሳቸውንም ሳነብ የተሰማኝ ይሄ ነው እያንዳንዱ ከየዋለበት የጦር ሜዳ አንጻር ቢጽፍ ብዙ የተሟላ የኢትዮጵያ የጦር ታሪክ ወይም የጦርነትን መከላከል ታሪክ እንደ የበለጠ ሀብታም ያደርገዋል ወደኋላም ፊልምም የሚሆን ነው እና ይህንን እንዴት ነው የሚያስቡት ያበረታታሉ ወይ እባክ ጻፍ ይላሉ ወይ ምናልባት በጊዜው ደጎች ላይሆኑ ይችላሉ እስቲ ምን የሚሆኑ እስቲ ጻፎ ይበሉት የሚል ነው አመሰግናለሁ የእኔ መጽሐፍ ለምንድን ነው ለመጽሐፍ የተሻኮልኩት ያን ጊዜ በጣም የሚያሳዝናችሁ ነው እኔ ስምንት አመት እዚህ ሰርቼ በወያኔ ጊዜ እድል ገጥሞኝ ነው ንጆ ወደ ውጭ ሄጀ የሰራት እኒያም ለዩንችር ራሳቸው ሰዎች አብሮኝ የሚሰሩ የንችር ሰዎች አንተ ብዙ ፖቴንሻል ያለ ሰውነ ነ ዩኤን ውስጥ ነው መስራት ያለብ አምጣ ሲቪህን ምናምን ብለው ያው ኢመርጀንሲ ኤሪያ ስለምሰራ ያው ወታደር መሆንም ደግሞ አንዳንዴ ችግሩንም አንዳንድ ቦታም የሚፈሩበትንም ቦታ በድፍረት ምትስን ያ ኮንሲደር አድርጎ ነው እና ጄኔቫ ሲቤተልኮ ተልኮ አስተዳደሩ ከዛ መልሰጠኝ አንተ ያለበት ቦታ ፍሬንች ስፒኪንግ ሪያ ስለሆነ ላይቤሪያ አሁን በቅርብ ጊዜ እንት ስለሚል እዚህ ተጠርተ ለኢንተርቪንትን ብለ እዛ እንትንትላለ ብሎኝ ብዙ ዴሌጌሽን ከጄኔቫ የሚመጡት አገኛቸው ነበረ ኤመርጀንሲ ኤሪያ ስለነበረ ያ ጊዜ ኮንጎም ራውንድ አምብሮ እንዲ በነበርንብግ አሁን ለረፍት መጣ እና ቪዛ ለመጠየቅ የኔም ቦታ እዛ የነበረው አለቃ ተብዬ መሀይም ነው ያው ሰው ስር ካለከለክ እውቀትም ባይኖርም አንተ ሰው ነው እሱ የጀነራልን ቦታ ሰው ቀጥሬበታል እንግዲህ እዛ ሰርተን በምስጋና ደብዳቤ ወደ ቤዛቸው እንዲሄዱ ተብለን ለሱ ቦታ የለኝ ማለትና መጣው እዚህ የነበረ ፈረንጅ አለቃዬ ደግሞ ምን ታደርጋለ ለኤመርጀንሲ ሄድኩኝ ቦታ የለም ስላሉ ምን ላደርግ እዚህ መጣው ነው በቃ አሁን ታንዛኒያ እንድትሄዳሁ ቪዛ እንድታወጣ አበደ ሰውየው በቃ እዛ ቢሮ ውስጥም የሰውየው ሰላዮች አሉ ያኔ ኢሚግሬሽን ውስጥም እነሱ ናቸው ለእኛ ጥሩ ታፔላ ቀይ ሽብር ብለው መለጠፍ ነው እኔ ለቪዛዬ ሲሄድ ከኔ በኋላ የመጡት እያገኙ ይወጣል አንቺ ልጅ ምነካሽ ጠዋት ነው እኮ የመጣው ማን ስም ካሳይም ነ ኦ አንድ ቁጥር ሂዳለች ሰላሳ አንድ ቁጥር ሲሄድ ፖስታ ንትን ብሎ ለልዩ አቃቢ ሂግ ታሽጎ ሂድና ይሄን ልዩ አቃቢ ግስጥ የሞት ደብዳቤም ቢሆን እኮ እኔ ራሴ ነኝ ይዘ የርኩት ሰጠው ልጁ መዝገብ ቤቱ እንትን ብሎ ነገ አስር ሰዓት ና አለኝ ሄድኩ ሚኒስቴሩ አላየው ማለም ግርማ ግዜራ ሁለተኛ ቀን ሶስተኛ ቀን ብርጌዴር ጀነራል ካሳይ ጨመዳ እገዳዋ ይመለከታቸው ቀሬ ላይፈርሜ ፈርሜ እንደገና ፖስታ ከዛ ይዤም

ህገ መንግስታችሁ ምንድን ነው የሚለው ቃል በስንት ቀን ነው የምትቀበሉ ቃል ሰጥ ፍርድ ቤት ነው የምሰጠው እዚህ ቁጭ ብዬ እንደምናገር አይምሰለ ብልይ ብልጭ ነው እኔ ጋር አንዱ ልጅ የመሀል አገር ልጅ ነው ግዴ ለምጀናል ቃልሆን ስ እኮ ሊፈቱ ይችላሉ ያቺም ነገር አጓጓች ምንድን ነው አራት የሻቢያ ተባባሪ ኦፊሰሮች ኦፊሰሮች አንተ ክፍል ውስጥ ያሉትን ከጀናል ተስፋዬ ገብረ ኪድ አለበት እሱ መከላከያ ሚኒስቴር ነው የዛታ ችፍል ጌዛኝ ጋር ሆናችሁ አንዱን እንዲያውም በሽጉት ግንባሩን ያልከው አንተ ነ ይሄ ነው ይሄ ነው ሌላ ወንጀል የለም ይሄ ነው ስማ እኔ ክፍል ያሉ ኤርትራዊ መኮንኖች ይቅርና ወታደሮች በኢትዮጵያዊነት ካንተ ካንተ ይበልጣሉ አሸልሚያቸዋለው ማረግ ለብሰዋል ቢኖሩ ግን ያለ መሳሪያ በሙሉ ጋራ አስደግፌ ነው የምመታው እኛ ውስጥ ሆኖ እኛን የሚሰልል ከሆነ ማን ነው የነገረ ከየት ነው የመጣ አይ ጠቆመን ታ ደፍየል ከላይ ጠቆመኝ ብለ ታስራለ? በቃ ብልጭ በቃ ወጣ ለካ ከየንትኑ ከየጣቢያው የጠሩት እንደዚህ እንደኔ ቀለል ያላችሁ ለመፍታ ዋስጥሩ ለማለት ነው እጨመዳል ልጅ ምንም ዋስት አልጠራችም እንደገና ተመልሼ እዛ ገባው የባድሜ ጦርነት ትጀምርልናለች አሁን ተፈለኩ ወታደርነት የተፈለገችና ይቅርታ ተብዬ ፈጣለሁ አቶ ግርማ ይጠራኛል እኔ አዝናለው ጀነራል እኔ ራሴ ነኝ ፋይላችንን አይተ ምንም ነገር ውስጥ የሌለህ መሆኑን የፈረምኩት ግን ከሆነ አቅጣጫ የሆነ ነገር መጣና ግድ አሁን ነጻ ሰሆነ ወደፊት እናወራል በነገራችን ላይ ከዛ ከወጣ በኋላ አቶ ግርማን አላገኘት እንዶችን ነገር ያጫውተኛል ብዬ ከዛ አራት ቀን ነው ምናምን እንደቆየው አባዱላ ቢሮ ደብዳቤ ተጽፎ ሄድኩ እንድር ጦር አዛዥ ነበር አባዱላ እግዚአብሔር አክብሮ አክብሮኝ ቦና ጋብዞኝ እንትነ በጣም እንፈልጋለን እንደውእናት ሀገር ትፈልጋለች ለዚህ ለጦርነት ጌታ ያል ወታደር በመሆነ ያለምንም ኃጢአት ባልነበርኩበት ኩዴታ አለበት ብሎኝ ደርግ አሰረኝ ሁለት ዓመት ይሄ ደግሞ ቀይ ሽብር ኤርትራ ውስጥ አልነበረ በማላውቀው ነገር ክብረ ህሊናን የሚያጎድፍ ስም ሰጣችሁኝ ሰባት ወር አሰራች ከእንግዲህ ወዲህ እኔ ዩኒፎርም አለስ በቃ እንዲያውም እግዚአብሔር መችም ቅድም የምለው ነገር ነው ምክንያት ይፈጥርላል እንዲያውም ስራ አግኝቼ ውጭ ስለመሄድ እንደ ማንኛውም ዜጋ በገንዘብ ረዳለኝ አስብበት እስዬ ነው ከዛ የጨቀጨቀው የእስዬ ጋር የነበሩት ስታፎች ደግሞ ከእኔ ጋር የሰሩ ልጆች ናቸው ኮረኔሎች የሚያውቁ እንዲያውም ብጫውታ እነሱ አንስቶ ነው መሰለኝ እሱ ምንትን ያ ለእስዬ ሲነግረው ተው በቃ ስራ ካገኘ ል እስየ ከእስር ቤት ሲወጣ ተገናኝተን ነው እችን ነገር ምትን ያጫወተኝ እና ከዛ ሳምንት አልቆየውኝም ለካ ያቼ ላኳት ሲቪ ብሎ የሮኔድ ሴክሬተሪ ጀነራል ከሸረትን ይደውሉ የሚገርማቹ ስልኩ ቤት ውስጥ እንትን ብሎ ተበላሽቶ ጠግኖልን ብለን ጠግኖልንም እንደሆነ አናውቅም እኔ ጄነራላይዝ አድርጌ ነው ብዙዎችን ቦታ ያለፍኩ አሁን አዋሻ አርባ ትልቅ ስራ የሰራንበት ቦታ ነው በጣም ትልቅ ስራ ከጦርነቱ የበለጠ ትንሽ ፌጅ ነው የሰጠ ኮንጎ ኪሲንጋኒ በጣም ያሳዝናል ስደተኛውን እንዴት እየተከታተሉ ኮንጎ ደግሞ ቫስት እንትን ነው የሰው ልጅ ቆስሎ ምግብ የለው ምን የለው ስንት ቀን ተጓጉሶ እዚህ ሲደርስ አልሚ ምግብ ስሰጠው ፍርጥ ይላል እሱን በላስቲክ አድርገን ነው ስንት ነገር ማስክሬብ ሁሉ ያየው እሱ ራሱ አንድ መጽሐፍ የሚወጣ ነገር ነበር ግን የተረፈውን ነገር ጌታ መጽሐፍ እንኳን ለመጽሐፍ እንግዲዳ ምት ይችላል ብጽፍ ግን አንድ ነገር ወታደራዊ አመራር በተመለከተ ሀሳብ አለኝ ሌላ ሁል ጊዜ ለጓደኞቻችን ለአለቆቻችን ለበታቾቻችን በማገኘው መድረክ ሁሉ አሁን የተለያዩ ኮርሶች በአላቸው ሲያከብሩ ይጠሩኛል ማስታወሻ እንትናርጉ እናንተ ማሳተንባት ችሉ ልጆቻችሁ እንትን ይላሉ በእርግጥ እኔና መጀመሪያ የጻፍ ነው የሁለታችንም የጦር ሜዳ ውሎ ነው የስም እንትን ነው የኔ ከምስራቅ ሰሜን ኋላ የለም ብራኑ ደወጭ ንትን ኢዲት ሲያደረጉ ሲቃ ብትለው ጥሩ ነዋ መከራውን ነው ትን የሚያሳይ እና አንድ አይነት ነበረ በአንድ ጊዜ ነው እንትን ያነው ደፍረንም በወያኔ ጊዜ ነው እንትን ያነው ዛሬ ተመስገን ብዙ ልጆች እንዲያውም ልጆች እየጻፉ ነው አባቶቻቸውን ታሪክ አባቱን ከሞተ በኋላ ምናልባት ያንን በመነሻነት አድርገው እንትንን እኔ ሲቪሉ ይሁን ማንም ሰው መጽሐፍ መጽሐፍን መልመድ አለበት በቃ ለትውልድ ይጠቅማል ለአስተማሪነቱ ነው ሌላ በሽያጭ ምናምን ነገር ምንም የሚጠቅም ነገር የለው። እኔ የሸጥኳቸው መጽሐፎች ጊዜው ኪሴ ውስጥ ነው የሚማሙት እነዛም ሽጥልኝ ያልኳቸው አልተሸጠም መደርድር ያለ አንድ ሺህ ብር ይሰጣል ከጓደኞቼ ጋር ፉትላታለ ምንም ነገር የጠቀመኝ ነገር የለ ምንም ምንም እውነቴ ነው ብለው ግን ታሪኩ ሄደዋል አስተማሪነቱን ብሏል ያ ነው ከኛም የተሻለ እውቀትና ልምድና መስዋዕትነት የከፈሉ ሰዎች አሉ እኔም ማውቃቸው አሉ ይወጣል ወደፊት ይወጣል ኢትዮጵያ እንዲሆን ትቀር ኢትዮጵያ ሀብታም የምትሆን በታሪክ ሀብታም የምትሆን ሀገር ትሆናለች በስራም በምንም ያሉ ነገር የጊዜ ጉዳይ ነው እግዚአብሔር ብቻ ትንሽ ሰላሙን ይስጠንና ፍቅሩ ፍቅሩ በመካከላችን ይመለስ በቃ እሱ እሱ ከተመለሰ ሁሉም ነገር ላይ እንደርሳለን በጣም ነው የምናመሰግነው እንዴት ነበር ቆይታችን ውድ የነገረ መጽሐፍ ተከታታዮች የአድዋን የድል በአል ምክንያት በማድረግ ዛሬ እዚህ የምንወዳቸውን የምናከብራቸውን በብዙ የጦር ሜዳ ጀብዶች የሚታወቁትን ብርጋዴር ጀነራል ካሳይ ጨመዳን ጋብዘን የአድዋን ደል ብቻ ሳይሆን ማራንም ኢትዮጵያ አንድነቷ ነፃነቷ ተከብሮ እንዲኖር ትላልቅ ጀብዶችን ስለፈጸሙ ኢትዮጵያ ጀግኖች የምንናገርበት ቀን እንዲህ ባለ መንገድ ስለተጠናቀቀ ደስ ብሎናል ስለተከታተላቸው እናመሰግናለን ብሪጋዴር ጄኔራል የኤሊ እድሜ እንዲሰጠት እንመኛለን እጅግ በጣም እናመሰግናለን እኔም አመሰግናለው በእውነት በዚህ እድሜ ተሞክሯችንን ለወጣቱ ትውልድ ማካፈል ያቅድም የምለው ነገር ነው ይኸው ነው ሆምወርኩ እግዚአብሔር ይስጥልኝ